አሁን ያለንበት የሰብአዊ መብት ሁኔታ በጣም በጣም አስከፊ የሚባል ነው። እንዳልከው ከዛሬ 2 አመት አካባቢ ነው መሰለኝ ባደረግነው ውይይት ቀደም ሲል ከለውጡ በፊት የሰብአዊ መብትን በመጣስ የሚታወቀው የመንግስትና የመንግስት አካላት ነበሩ። ለውጡ ግን አዳዲስ ጉልበተኞችን ስለፈጠረ ህዋት ባይኖርም እንደ ህዋት ጡጃቸው የፈረጠመን ባይሆን በየመንደሩ መብት የሚጥሱ መንግስታዊ ያልሆኑ አንዳንዱ በደንብ ፎርማል በሆነ መንገድ የተደራጁ አንዳንዶቹ ኢንፎርማል የተደራጁ ይሄ የነን ስቴት አክተርስ መንግስታዊ ያልሆኑ ግን ሰብአዊ መብትን በመጣስ አቅም ያላቸው አካላት ከሚገባው በላይ የበዙበት ነውና በየመንደሩ በየቦታው ጉልበተኛው በስቷል። ያ ደግሞ የማዕከላዊ መንግስቱ አቅም የመዳከሙን ማሳያ እስኪመስል ድረስ ችግሩ በዛ ደረጃ አድጓል። እንደምታየው በየመንደሩ በየቀኑ ማለት ይቻላል አስከፊ ሰብአዊ መብት ጥሰቶች ኢትዮጵያ ውስጥ ይፈጸማሉ። ኦሮሚያ ክልል ማነት ላይ ያተኮረ ጥቃት መስማት የሰርክ ዜና መሆን ከጀመረ ሰንብቷል። ለዚህ ቆፈን ውስጥ የሚከት ክስተት ፊታውራሪ ደግሞ አሸባሪነት የተፈረጀው ኦነግ ሸኔ ነው። የስነ ማህበረሰብ ተመራማሪዎች እንደሚሉት ከሆነ ለኦነግ ሸኔ ያሉ ጠርዘኛ ብሔርተኞች የሚያቀነቅኑት ፖለቲካዊ እሳቤ ከጋራ ስነ ልቦናዊ ትስስር ይልቅ ለደማዊ ማንነት የሚሰጡት ቦታ የላቀ ነው። ሸኔ ፍልስፍና በጋብቻ መተሳሰር፣ አብሮ ለዘመናት መኖር፣ በቋንቋም ሆነ በስነ ልቦና መዛመድ ረብ የለውም። ይህ ሁሉ የጋራ እሴት የሽብር ቡድኑን ዘር ቆጥሮ በንጹሃን ላይ የጭካኔ ሰይፉን ከማሳረፍ አያግደውም። ውጦ ያልጠገቡ ጨቅላዎች፣ ለመሬት የከበዱ አዛውንቶች፣ አራሶች፣ የአልጋ ገመምተኞች በሸኔ የጥፋት ሰይፍ ሰለባ ሆነዋል። ከአያት ቅድመ አያቶቻቸው ጀምሮ እትብታቸው ከተቀበረበት ቀዬ ያላቸው ዘውጋዊ ማንነት ተሰልቶ የግፍ ጽዋ እንዲጎነጩ መደረጋቸውን ተጎጂዎች በተደጋጋሚ ለጣቢያችን ሲገልጹ መቆየታቸውም ይታወስ ነው። ትክክል ይህን መንግስት ምን ብሎ ነው እኛን ችላ ያለን? ኢትዮጵያውያን አይደለም ወይ? ወረሞ ደግሞ አብረን አድርገን እኔ ራሴ ባለስላሴ 2 ዓመት ቆይቻለሁ። እዚህ ሀገር ነው ጋብቻ ያፈጠንኩት። ልጆች ዛሬ ወረመኛ ነው እንጂ እቁብ እየተማሩ እዚህ አማርኛ ሀገር ቢመጡ አማርኛ አውቁም። ልጆቻችን 12 የጨረሱ ሀብት ንብረታችን አላንድ ካሳ ኦሮሞ በፊትም ተቀብሎ ቤት ሰርቶ የተቀበለን ነው። የዛሬ 48 ዓመት አካባቢ በታዝሌ ነው የሄድኩት። እንግዲህ እኔ ልጆች አገራቸውን ክልላቸውን አያውቁም። የሽብር ቡድኑ ጥቃት ባለፉት ወራት ጋብ ያለ ቢመስልም አሳለፍነው ቅዳሜ በምዕራብ ወለጋ ዞን ጊምቢ ወረዳ ላይ ሌላ አሰቃቂ ጭፍጨፋ በአማራ ብሔረሰብ ተወላጆች ላይ ፈጽሟል። በጥቃቱ በትንሹ 260 ንጹሃን እንደተገደሉ ሮይተርስን ጨምሮ ሌሎች የውጭ መገናኛ ብዙሃን የአይን እማኞችን ጠቅሰው ዘግበዋል። አብያችን ከስፍራ ያነጋገራቸው የአይን እማኞች ግን ቁጥሩ ከዚህ በላይ እንደሚያሻቅብ ነው ምስክርነታቸውን የሰጡት። እና አሁን ደግሞ ነጣምታ ምናምን አሚዲ ላይ በከሚል ነጣምታ ነው ምናምን ይባላል። ግን የተከበረው 400 ነው። ከዛም በላይ ያለው አሁን ብዙ ያልተከበራል። በጣም የተጎዳው ህፃን ነው። አንድ ሰው ስምንት ሬሳ አንድ ሞተው ብቻውን የጣን ጨርቆ የወረወረ በየመስመር ላይ የሚሄደውን ሰው ብታይ ያው እጅ ሆኖ ማለት ነው። አንድ ቤተሰብ አስር ይቀበራል። እንደዚህ ለኦሮሚያ ክልል አለ ብዬም አልወስነውም። ሲገቡ መንደር ሴት እንዳ ግን ያለው ጠቅላላ አለበት ነው ያረዱት። ጠቅላላ አርደ ሸኔ ነው በቃ። ጠዋት ዙሪያውን ከቦ ትልቁ ህዝብ በዴታ ይባላል አይደለም። ከላይ ደግሞ ቤኒሻንጉል አለች የተወሰነች ቦታ ላይ ማለት ነው። ሁሉ በተባሩ ህይወት ያለውን ህይወቱ መዳኑ ማሳወቅ
ክስተቱን ተከትሎ የፖለቲካ ፓርቲዎች ጠንከር ያለ መግለጫ በየፊናቸው አውጥተዋል። የአማራ ብሔራዊ ንቅናቄ አብን መንግስት በአማራዎች ላይ የሚፈጸሙ ጭፍጨፋዎችን ለተፈጥሯዊና መደበኛ ክስተት ቆጥሯቸዋል በማለት ወቅሷል። መንግስት ጭፍጨፋውን ማስቆም ካልቻለ የጥቃት ተጋላጭ ዜጎችን ጦር መሳሪያ በማስታጠቅ ራሳቸውን ከጭፍጨፋ የሚከላከሉበትን ሁናቴ በአስቸኳይ እንዲፈጥር ጭፍጨፋውን የፈጸሙ ተባባሪ የመንግስት አካላትን ለሕግ እንዲያቀርብና በሕይወት ለተረፉት አስተማማኝ ጥበቃ እንዲደረግ አብን በመግለጫው ላይ አሳስቧል። እናት ፓርቲ በበኩሉ ታጣቂ ቡድኖች በንጹሐን ዜጎች ላይ የሚፈጽሙትን ዘግናኝ ዘር ተኮር ጭፍጨፋ ማስቆም ካልቻለ መንግስት በይፋ ዓለም አቀፍ እገዛ ይጠይቅ ብሏል። በመግለጫው መንግስት የንጹሐን ጭፍጨፋ በቸልታ ያለፉ የክልልና የአካባቢ አስተዳደር ኃላፊዎችን ሕግ እንዲጠየቁና በምትካቸው ከጥላቻ የጸዱ አመራሮች እንዲሾሙና በግፍ ለተጨፈጨፉ ዜጎች ብሔራዊ የሐዘን ቀን እንዲታወጅ ጠይቋል። የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ ነው ያለው ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ነው። በዚህ ወቅት መንግስት የዜጎችን ደህንነት ማስጠበቅ ስራውን በጥንቃቄ እንዲሰራ ፓርቲው ጠይቋል። እንዲህ ህዝብን በሚያሸብሩና የዜጎችን ህይወት እንደዋዛ በሚቀጥፉ ነፍሰበሎች ላይ እርምጃ ሲወሰድ በማያዳግም መንገድ እንዲሆን አለያም እንደተለመደው ነካክቶ መተው በየጊዜው የወገኖቻችንን ውድ ህይወት ማስገበር እንደምንገደድ ፓርቲው በመግለጫው ላይ አሳስቧል። ለመሆኑ እያሰለሰ በንጹሃን ላይ የጭካኔ ሰይፉን የሚመዘው ሸኔ ማን ነው? ሸኔ ነጸብራቅ አቅም የለው፣ አቅል የለው፣ ጉልበት የለው፣ የራሱ ሎጂስቲክ የለው፣ የራሱ አላማና ኢላማ የለው። ከቤት ወጥቶ ይሄን እሰራለሁ ብሎ አልወጣ። አንድ ባትሪ ልስት፣ የእጅ ባትሪ ታውቃለህ አይደል? የእጅ ባትሪን ድንጋይ ከቴ እንዲህ ግድግዳ ላይ ብታበራ ብርሃኑ እዛ ግድግዳ ላይ ይበራል። ያንን ብርሃን ለማጥፋት በፎጣ ብትጋርደው፣ ጋቢ ብትደርበው፣ ጥቁር ነገር ብታደርገው አይጠፋም። ያም ማብራት ለማጥፋት ምን መሆን አለብህ? ወይም እዚች ጋር የምታበራውና የምታጠፈው ማጥፋት አለብህ፣ አለዛ ድንጋዩን ማውለቅ አለብህ። ጄኔራል ከማል ገልቹ በዚህ ላይ ውጭ ሀገር ሄዶ እዛ ከዛም መጥተው በኦዴፓ በሚባል ይሄ ለውጥ ከመጣ ወዲህ ተሳትፎ የሸኔን ምስጢር ሲያጋልጥ ሸኔዎች አካ አይደሉም መንግስት ማዕቅድ ውስጥ አሉ ብሏል። ስለዚህ አሁን ሸኔ ምንድን ነው ምንጩ? ሸኔን ለማጥፋት እንዳልኩ አሁን እዚህ እዛ ሸኔዎቹን እዚህ መግደል እዛ መግደል እንደዚህ ካምፕ ማፍረስ ብቻ አይደለም። ሸኔ ጫካው ህዝቡ ነው፣ ህዝብ ውስጥ ነው ያለው። የሸኔ ጫካው ህዝብ ውስጥ ነው። የሸኔ ጫካ የብልጽግና መዋቅር ውስጥ ነው። ሰፋ አድርጎ ማየት በተለይ ለመረዳት ጥሩ ስለሆነ እና ሰዎች ብዙ ጊዜ አንድ የሆነ ጥቂት ቡድን መሳሪያ የታጠቀ እየተኮሰ የሚገል ምናምን ብቻ መስሎ ሊሰማቸው ይችላል እና እሱና እሱ በሚንቀሳቀስባቸው አካባቢዎች እና ሌሎችም ቦታዎች ላይ እንዲህ ያሉ ኃይሎች ስላሉ መገለጫቸውን እስቲ ትንሽ ነገር ብንል ጥሩ መስሎ ስለተሰማኝ ነው። የመጀመሪያው ሸኔና እነዚህ መሰል ኃይሎች ጠላት ፈላጊ ናቸው። ያለ ጠላት አይኖሩም። እንግዲህ በዚህ ብዙ ጊዜ የሚታወቀው ቲፒኤልኤፍ ነው። የሚገናኙበት አመላቸው ነው አንዱ። ሁለተኛው የውክልና ክሌም ያነሳሉ። የውክልና ክሌም በምርጫ ተመርጦ ቢሰጣቸውም ባይሰጣቸውም፣ ጠቅላላ ጉባኤ ቢኖርም ባይኖርም፣ ሰዎች ተሰብስበው ያንን ውክልና እንደሰጧቸው እንዳልሰጧቸው ቢነገርም ባይነገርም ክሌም ያደርጋሉ። ይሄን አካባቢ ይወክላሉ ወይም ይሄንን ለማድረግ ብለው ለምሳሌ ለመገንጠል ሊሉ ይችላሉ፣ እንዲህ ያለ ቦታ ለማስመለስ ሊሉ ይችላሉ፣ እንዲህ ያለ ታሪክ ለመሰረዝ ሊሉ ይችላሉ። ኤንዌይ ክሌም አላቸው፣ የሆነ ቴሪቶሪያል ክሌም አላቸው። ሶስተኛው አንድ ንጉስ ነው የሚያዋልዱት፣ ወይም ፓትሪያሪካል ነው ሲስተማቸው፣ ፓትሪያሪካል ነው። ያ ማለት ዴሞክራሲን አያዋልዱ እንዲህ አይነት ኃይሎች። ሌላው የኤትኒክ ሄድ ካውንት አላቸው። ይሄን ያህል ነን፣ እንዲህ ያለ ነበርን እና አሁን የተሰጠን ወይም አሁን ያለንበት ቦታ በቂ አይደለም ብለው ያነሳሉ።
ሸኔን ከምንጩ ለማድረግ በቅድሚያ መፈተሽ ያለበት መንግስታዊ መዋቅሩ ነው ይላሉ የፖለቲካ ታዛቢዎች። የኦሮሚያ ክልል መንግስት ሸኔን ለማጥፋት ባለው ቁርጠኝነት ጥያቄ የሚያነሱ ወገኖች ቁጥራቸው ቀላል የሚባል አይደለም። ከዚህ በተጨማሪ የደህንነት መዋቅሩ ከጸጥታ አካሉ ጋር ተናቦ የሚሰራበት ሁኔታ ከግምት ውስጥ መጣፍ ይኖርበታል። የኢትዮጵያን ገበሬ የፓርቲ ፖለቲካ አራማጆች ለአገር ፖለቲካ አይጠቅሙም፣ ለህዝብ ፖለቲካ አይጠቅሙም፣ ለህግ ፖለቲካ አይጠቅሙም። እነሱ ስልጣን ካላዙ ድፍን ገበሬ በሩ ተዘግቶ በእሳት ጎጆ ቢቃጠል፣ እርሻው ቢቃጠል፣ ማሳው ቢቃጠል ዳንታ የላቸው። በጣም ጥሩ ምሳሌ ህወሓትን ተመልከቱ። የትግራይን ህዝብ ለትግራይ ቆማለሁ ብሎ ወደ ድንጋይ ዘመን ከመመለሱም በላይ የአማራና አፋር ህዝብን ወደዛ ለመውሰድ እያደረሳለውን በደል። ይሄ የአገር ፖለቲካ አይደለም፣ የህዝብ ፖለቲካ አይደለም፣ የህግ ፖለቲካ አይደለም፣ የፓርቲ ፖለቲካ ነው። የፓርቲ ፖለቲካ የጥቂቶች ፖለቲካ ነው፣ የጽንፈኞች ፖለቲካ ነው። ህዝቡ ይህንን 24 ሰዓት ወርዶ በየቀበሌ ገበሬ ማህበሩ በየከተሞቹ የፓርቲ ፖለቲካ ሀሁ ብሎ ማስተማር አለበት። ጽንፈኞች የህዝብ ፖለቲካ ሌላ ነው፣ የአገር ፖለቲካ ሌላ። ገበሬ እነዚህን የፓርቲ ፖለቲከኞች በደገፍ ቁጥር እንደ ትግራይ መቀለጃ ትሆናለ ብሎ ህዝቡ ማስተማር አንዱ። ሁለተኛ ኦፕሽን ብልጽግና ፈይሰና ገመዳን መለየት አትችልም፣ ሙሐመድና ጀማልን መለየት አትችልም። ህይወቴን የምለውት ከሆነ አሁን ኢትዮጵያ ውስጥ ያለው የትህነግ ተለጣፊና ናፋቂ ወይም ደግሞ በኢትዮጵያ ውስጥ አብዮት እንዲመጣ የሚፈልጉ ፓርቲዎችና ፖለቲከኞች፣ በጥቅሉ የፖለቲካ ፓርቲ አራማጆች ህይወቴን የምለውት ከተገኘ ምንም ነገር ይሰራል። ብልጽግና ፓርቲ ውስጥ ተጎልቶ ወይ ደግሞ በኦሮሚያ ብልጽግና ወይ በአማራ ብልጽግና ወይ በየክልሉ ባለው ብልጽግና ውስጥ ሆኖ በተለይ አሁን በሸኔ ኦሮሚያ ውስጥ ያለው በጨፌም በፓርላማ በወረዳዎችም በዞኖችም በከተሞችም እየተለማመጡ የሸኔን ጉዳይ የሚያስፈጽሙትን ብልጽግና የተጠናከረ ግምገማ አድርጎ ራሱ ማጽዳት ሙሉ በሙሉ ማጽዳት ባይችል መቀነስ አለበት፣ ለመቀነስ መስራት አለበት። ሸኔ የሚባለው ኃይል ከዚች ሀገር ላይ መጽዳት አለበት። በአንድም በሌላም መንገድ በሰላም መንገድ ከመጣ ከዚህ በፊት አባገዳዎች ይህን እየሞከሩ እንደነበር አስታውሳለሁኝ። ለእነዚያ አባቶች እውቅና መስጠት እፈልጋለሁ፣ ምስጋና ይገባቸዋል። ምናልባት ያመጧቸው ሰዎች ከብዙ ደም ከመፋሰስ አድነዋል። እነዛም ኃይሎች እዚህ ላይ ቢጨመሩ ኖሮ የበለጠ ደም መፋሰስ ሊኖር ይችል ነበር ብዬ አምናለሁ። ለእነሱ ሰዎች እውቅና እሰጣለሁ። ስቲል እንዲህ ያሉ ሙከራዎች መሞከር የሚቻል ከሆነ በጣም ጥሩ ይመስለኛል። ግን በኦፊሴል ነግረውናል። የትኛውንም የፖሊስ ወይም የመከላከያ ወይም ደግሞ የጸጥታ ኃይል ተቀላቅዬ አልኖርም የሚል ነግረውናል። ሰው አንድ ሰው እስከሚቀር ድረስ እነዚህ ሰዎች በዛ ይቀጥላሉ ማለት ነው። ይህንም ማወቅ በጣም ጠቃሚ ነው። ይህንም ማወቅ ፕላስ መጽዳት አለበት ብሎ ያምናል ወይ? ስትራክቸሩ ቢያምን እንኳን ለምሳሌ የአብይ አህመድ መንግስት ቢያምን እንኳን ያምናል እንበል እና ሆፉሊ ያምናል፣ ያስፈጽመዋል ወይ? ማስፈጸም ይችላሉ። ይህ ማለት መሰለኝ የክልሉን የጸጥታ ሁኔታ ወደ ራሱ ማምጣት አለበት፣ ወደ ፌዴራል እንትን ማምጣት አለበት። ሌላ ኢምፕላይ ማድረግ ከፖለቲካው የመፍትሄ ባሻገር የጥፋት ኃይሉን አከርካሪ ለመስበር በሚወሰድ የኃይል እርምጃ ላይ ጥንቃቄ እንደሚያሻ ለሙያው ቅርበት ያላቸው ወገኖች ይጠቁማሉ። በአጠቃላይ እንደ ኦነግ ሸኔ ያሉ የሽብር ቡድኖችን ሊያፋፉ የሚችሉ ለመሬቶችን ማስወገድ ላይ ያተኮረ የትግል አቅጣጫን መከተል ዘላቂ መፍትሄ ይበጃል። የትስስር ገመድን በመበጣጠስ የእርቂት ነጋሪት የሚጎስሙ እነዚህ የሽብር ኃይሎች ጊዜ አደብ መግዛት ካልቻሉ ሀገረ መንግስቱን አደጋ ላይ እንደሚጥሉ የፖለቲካ ልሂቃን ስጋታቸውን ያጋራሉ።